መንፈሱ እንደ ጋውን የካባ እንደዚህ ይዞ ቤት ውስጥ ሲሄድ እሰማዋለሁ። ኦኬ ስነሳ እጂ ደምቷል። በፍጥነት ባልተጠበቀ ሁኔታ ደም እስከ መጥፋት ድረስ ደረሰ። መንቀሳቀስ እስከማልችልበት መናፍስቶቹ የጠሩትን ስም አላውቃቸው። በጣም ሃይራርኪ ያላቸው እባ ምናምን እና ያለ አጥንቴ ብቻ እስከ መታየት ድረስ ወሰን አባቴ በሕይወት ላይ ይህን ነገር ማድረግ አለብሽ ብሎ ረጅም ነገር የለበሰ ጭንቅላቱ ላይ የጠመጠመ መናፍስቶችን በሙሉ በአካባቢ ያለውን ኮንትሮል የሚያደርግ ሲኦል አፍ ላይ ቆሞ ለልጆቹ ብርሃን የሚሰጥ ሰው ይለናል ማለት ነው። ሰይጣንን በትምህርት አይደለም ማቀው አብሬው ኖሬ አይቼዋለሁ። በዛ ነገር ሊመታኝ ሲመጣ ራእይ ላይ ከምልህ ሰማይ ውስጥ የእግዚአብሔር ልጅ ከበረ የሚል እንደ ሰው ቋንቋ አይደለም ከባድ ድምፅ ሕይወት ሰጥቶኝ ከኔ ጀምሮ ለሌላ ሊተርፍ ጌታ ጌታ ታውቃለህ ለምን እንደማገለግለው ቀደም እንዳልኩ ብሎኝ ሳይሆን ለምኜ ስለዚህ ኢየሱስን በሕይወቴ ማይተካ ተኪ ሁሉን ነገር ሚተካልኝ አምላኬ ወዳጄ የልቤ እንደ ጎደልኩ ማሰባቸው ነገሮች ኢየሱስ ሞልቶልኝ አይቻቸዋለሁ። ዮዲት ተስፋዬ ባላለው በቤተክርስቲያን ውስጥ ለረጅም ዓመታት አገልጋይ ነኝ። ያው ለቤተሰቤ ከእናትና ከአባት ለሆነው ተዳር የመጀመሪያ ልጅ ነኝ። አባቴ በደርግ ዘመን ጊዜ ወታደርና የባህር ኃይል እንደዚህ ነበረ በወቅቱ ማለት ነውና በዛ ስርዓት ውስጥ ስራዎች ነበሩት ኃላፊነቶች ነበሩት። በዛ ስርዓት ውስጥ ያለ ግን ከነበረው መንግስት ጋራ የራሱ ሆነ ደግሞ ተቃራኒ እንትኖችን በመፍጠር ያ መንግስት በሌላ ሳይድ የሚፈልገው ሰው ነበረ። በታሪክ አጋጣሚ የአባቴ አባት ደግሞ እሳቸው ከጨለማ ከሚባለው ስርዓት ጋራ ህብረት ያደርጉና ያንን ነገር ለማድረግ ወይም የገቡበትን የጨለማ ስራ ለመስራት ተብሎ ተነስተው ከአዲስ አበባ ወጥተው ወደ ከናዝሬት በጣም በቅርብ እንትን ያለች ወንጂ የምትባል ትንሽ ከተማ ወይም ሀገር አለች በጣም ትንሽ ወደዛች ቦታ ላይ ሸሽተው እዛ እሳቸው የራሳቸው ኑሮ ይኖሩ ነበርና የጨለማ ዓለምን ይሄ ከጥንቆላ ጋር የተያዘ ነገር ይሰሩ ነበር እሳቸው። ዜን አባቴ እዚህ አዲስ አበባ ላይ በነበረበት ከመንግስት ጋር በነበረው አለመግባባት ምክንያት ሊያዝ ሊታሰር እንደውም ከዛም ይባሰ ነገር ሊገጥመው ስለነበረ ለተወሰነ ጊዜ እንዲሸሽ ይባልና ሽሽቱን ወደ አባቴ ጋር ያደርጋል ማለት ነው። ወደ አባቱ ወደ ወንጂ ያደርጋል እና እስከ መገደል በቃ በተገኘበት ይገደል የሚባል ነገር በጊዜው ተነገረ። ስለዚህ የነበረው አጋጥንትን አማራጭ እናቴን እኔን ይዞ ወደ አባቱ ጋራ መሸሽ ነበረ። ከአባቱ ጋር ሲኖር ያው እንዳልኩ በራሱ ጥሩ ፖዚሽን ጥሩ ስራ ጥሩ ነገር የነበረው ሰው ነበረ። እዛ ሲገባ ግን ያው ከወታደር ነክ ነገር ጋር የተያዘ ነገር ስለነበረ ሌላ የሚሰራው ነገር አልነበረም። አባቱ ጋር አብሮ ይኖር ነበር እና አባትየው የሚሰሩትን ነገር እንዲያግዛቸው ማድረግ ጀመሩ ማለት ነው። የሱ አባት እንዲያግዛቸው ማድረግ ጀመሩ። ከስር ከስር እሳቸው የሚሰሩትን ነገር እያገዘ ሙሉ ለሙሉ
ሊባል በሚችል ሁኔታ አባቴ አባቱ የሚሰሩትን ወይም አያቴ የሚሰሩትን ይሄ መዳኒት ምናምን ምናምን የተደረገ አካባቢያችን ላይ ልጆች ሲታመሙባቸው ሰው ሲታመም ምናምን ይመጣል እዛ ቤትና ኦሬዲ በቃ እሱ ሙሉ ለሙሉ ያንን ነገር ተረከበ እና በዛ በጨለማ የጥንቆላ ስራ ውስጥ አባቴ ሲሞቱ በቃ ተቅለሎ የሳቸውን ቦታ ተካይን ያባት። በሌላኛው ሳይድ ደግሞ የናቴ ቤተሰብ በጣም በቃ በጣም ከባድ የመናፍስት አሰራር የሞላበት ቤተሰብ ነውና የሷ ቤተሰብ ደግሞ የሚገርም በእናትም በአባቷም ሳይድ እዚ ጥንቆላው ሳይሆን የሷ ይሄ ከመፍረድ ጋር ከመናመን የተያዘ ነገር አላቸውና የናቴ ቤተሰብ እስከ አያቴ ድረስ በአካባቢያቸው ላይ እንትኖች ናቸው፣ ፈራጆች ናቸው። ፈራጅም ይባላል መናፍስቶችን በሙሉ በአካባቢ ያለውን ኮንትሮል የሚያደርግ በየአመቱ የሚደረግለት በየወሩ የሚደረግለት ሰዎች መጥተው ፍርድ ይሰጣል። በትዳራቸው ላይ ፈርዳል፣ በኑሯቸው ላይ ፈርዳል፣ በማንኛውም ነገር እና ልክ እንደ አንድ አምላክ ነው የሚቆጠረው ማለት ነው። እንደዛ አይነት ቤተሰብ ነው እስከ እናቴ እናት ድረስ ያለው እና በጣም እንታመማለን። ልጆቻችሁ አልተሰጡም፣ ስለዚህ ለዚህ ነው የእናታችሁ ቤተሰብ መንፈስ ልጆቹን እንትን የሚለው ተብሎ ድግስ ተደርጎ የሚደረገው ነገር ተደርጎ እኛ ተይዘን በልጅነታችን አመቺሳ የሚባል ነገር አለ አስታውሳለሁ። በጣም ልጅ ነኝ፣ ግን ከአይምሮ ያኔ የሆነው ነገር አይጠፋም። ተይዘን እዛ ሄድን። ከዛ ለመንፈሱ ተሰጠን። በጣም በቃ በጣም ብዙ ህዝብ ነው ግቢ ውስጥ የሚታደመው። መንፈሱ ይገለጣል፣ ይናገራል። ከዛ ሁላችን ልጆች ላይ ተተፋብን። መንፈሱ ተገልጦ በእንትን የሚለው ነገር አለ ተተፋብን። ከዛ ለመንፈሱ ታልፈን ተሰጠን። ቤት ውስጥ ደግሞ ስንመጣ ያው በቃ ቤት ውስጥ የሚደረግ ነገር አለ። እንደዚህ አባታችን ጋር ያለው መንፈስ የሚገለጥ ነገር አይደለም። ፍርድ ምናምን የለውም። በቃ ሰዎች ይመጣሉ፣ የሆነ ነገር ይሰራል፣ ይሄዳል። አናይም። እንደዚህ የሚገለጥ የመናፍስት እንትን የለም። ግን የሚሰራቸው ነገሮች እንዳሉ እናውቃለን። የሚደረግ ነገር አለ፣ እሱን እናውቃለን። እንደዚህ በሆነ ሁኔታ እያደገን ሁል ጊዜ አባታችን ይሄ አይፈልገውም። የሆነውን ነገር ነፃ መውጣት ይፈልጋል፣ ግን ደግሞ ስለ እናንተ ስለ ይሄንን የማደርገው ይለናል። ሁሌ እናንተን ማኖር እናንተን ማሳደግ ስላለብኝ ይሄ የማደርገው እና እኔ ማለት ሲኦል አፍ ላይ ቆሞ ለልጆቹ ብርሃን የሚሰጥ ሰው ነኝ ይለናል ማለት ነው። እና እንደዛ እያለ ነው ሁሌ እንትን የሚለን እና ቤታችን ውስጥ ስለሚጨነቅ እረፍት ስለሌለው ቄስ ይመጣል፣ በየጊዜው ጸበል ይረጫል። ከዛ ደግሞ በሌላው ይሄ እንደዚህ ድግምት ምናምን የሚሰሩ የሚባሉ ሰዎች ይመጣሉ፣ ይሄዳሉ። ከሆነ ጊዜ በኋላ በአሁን ቤተ ክርስቲያኑ የት እንደሆነ አላውቅም። እንዳልኩ በጣም ልጅ ነኝ፣ 13 እንደዚህ አመት ልጅ ሆኜ ነው ይህን የምነግርህ። ሁለት ወንድና ሴት የሆኑ ክርስቲያኖች ቤታችን መምጣት ጀመሩ። በወር በ15 ቀን ይመጣሉ፣ ከአባታችን ጋር ቁጭ ይላሉ። የሆነ ነገር ይወራል፣ እኛ ያው ወደዛ መግባት አንችልም። ከዛ ጊታር ይመታሉ፣ ይዘመራል። ዘምረው ከዛ የተወሰነች ደቂቃ ተጸልዮ ይሄዳሉ። እና እነሱ ሲመጡ በቃ ፊቱ ላይ የምታየው ደስታ፣ ሰላም፣ እንደዚህ አይነት ስሜት እናይበታለን እነኚህ መጥተው ሲሄዱ። ግን ልክ ቀሳውስቱ መጥተው ረጭተው እንደሚመጡ እንደሚሄዱ ናቸው እነሱም ማለት ነው። በቃ ያደርጋሉ፣ ይሄዳሉ። ለተወሰነ ጊዜ ሪሊፍ ያገኛል። እና እንደዛ እየተደረገ ቤታችን ውስጥ ከሶስት እንትን ሰዎች ይመጣሉ። ሁሌ ግን እረፍት የለውም አባታችን። በቃ አይምሮ አያርፍም። ጭንቀት እንዳለበት ታያለ። እንዳልኩ ቁጭ ባረገን ቁጥር ይሄንን አማርኛ ይናገረናል ምናምን እና ነፍሱ የሆነ ነገር የምትፈልግ አይነት ሰው ነበረ።
እንደዚህ ያለን እነኚ ያልኩ እንትን ይዘው ጊታር ይዘው መተው የሚሄዱ ወንድና ሴት ሰዎች መዝሙር ያመጡ ነበርና አንድ መዝሙር ገናናው የኛ ኢየሱስ አቻ ይገኝለት እንደሞት አልቀረም ከቶ አለ በሰማያት የሚለው መዝሙርና ልባርከው ጌታዬ ልባርከው የሚለው መዝሙር ቴፑስ ከትቼ ቴፑን አቅፌ አለቅሳለሁ። ምን እንደሚያስለቅሰኝ አላውቅም፣ ግን በቃ ቴፑን ይዤ እይዬ ምን ሆነሻል አላውቅም፣ ለምንም ታለቅሽው አላውቅም። እና ከዛ መዝሙር ከዛ ቴፕ ጋር መላቀቅ እስከማልችል ድረስ ለወራት ማላቀው ስሜት ይሰማኛል። እና መዝሙሩን መዘመር ደግሞ አክስታችን ፊት አይቻልም። እንዴት እግዚአብሔር ልባርክ፣ እንዴት ሰው እግዚአብሔርን ይባርከዋል ትለናለች። እና በቃ እኔ ግን ምን እንደሆነ አይገባኝም። ከዛ መዝሙር ጋርና ቃላት ጋር ግን ታስሬያለሁ። እና እዛ ላይ እያለን እኔ ይህንን አይነት ነገር ውስጤ እየተሰማኝ እንዳልኩ ቤተ ክርስቲያን መሄዳችን አላቆምንም፣ ቤት ውስጥ ያለው ነገር አልቆመም። ድንገት እኔ ታመምኩኝ። ብዙ ጊዜ ሞትን አልፍ ያለው በህይወቴ በጣም ብዙ ጊዜ አይምሯ ወደ እብደት ይሄዳልም እስከ መባል ድረስ የደረሰብኝ በሽታም ነበር። በጣም ጭንቅላቴ ቆስሎ መዳን ወደማልችልበት ደረጃ መጥቼ በቃ ሜቢ ጭንቅላቷን እንትን ሊያደርጋት ይችላል ተብሎ በሕክምና እስከ መባል ድረስ ደርሻለሁኝ። ይሄኛው ህመም ግን ጨጓራዬን በጣም ቀላል በሚመስል ሁኔታ ታመምኩ። ከዛ በፍጥነት ባልተጠበቀ ሁኔታ ደም እስከ መትፋት ድረስ ደረስኩኝ። ደም ንጹህ ደም ከእንትን ይወጣ ጀመር። በሕክምና እስከሚችለው ጥግ ድረስ ሄደ። በጸበል ተሞከረ። ቤት ውስጥ ተመቶ መድኃኒት እየተሰራ ያልታጠንኩት ያልጠጣሁት አንገቴ ላይ ያላንጠለጠልኩት የመድኃኒት አይነት የለም። በዚህ በድግምቱ በምናምን ማለት ነው። የሚችለውን ያህል ጥግ ተሄደ እና በቃ ቤተሰቤ ጊቫፕ አረገ። እንደዛ ሆኜ ልጅነትም ስላለ ትምህርቴንም ቤት ውስጥ የሚሄዳለው ግን እየዋለ እያደረ መንቀሳቀስ እስከማልችልበት ቀጭን የሚለው ቃል አይገልጠውም፣ አጥንቴ ብቻ እስከ መታየት ድረስ ደረስኩኝ ማለት ነው። እና ለሞት የመጨረሻው ፔሪድ ላይ ነበርኩ የነበርኩት። እና የመጨረሻ አዲስ አበባ በቃ ከሞተችም ከኖረችም እዚህ አንድ የቅርብ የአባቴ ቤተሰቦች አሉ ይዛሃትናና የመጨረሻ አንድ ቦታ እናሳያታለን ተብሎ ይዞ ይመጣ። ዘነበ ወርቅ አካባቢ ነው። ለአባቴ እንደ ወንድም ነው። ይዞ ይመጣ። ይዞ የአዲስ አበባ የገባ ቀን በቃ ኦልሬዲ ወደ መሞት አይነት ነገር ላይ ተቃርቤያለሁ። አብሮኝ አንድ ሳምንት ሊቆይ ነው አባቴ መጣው። በሁለትና በሶስተኛው ቀን ጊቭ አፕ እያደረግኩ መጣሁኝ። እናደወለ ወንጂ በቃ ግቢ አጽዱ፣ ዮዲት አተርፈም እና ልጄን በህይወት ይዤ መመለስ የምችል ስለማይመስለኝ ተዘጋጁ የሚል ነገር አስተላለፈ። በቃ ግቢ ሰዎች ገብተው ማጽዳት ምናምን ተጀመረ። ያው ካለፈ በኋላ ባልትኖች ምናምን ሁሉ ተዘጋጅተው ለእናቴ ሊያረዱ እንደተዘጋጁ ነገሯት እና በቃ ኦልሬዲ ሁሉ ነገር ተዘጋጀ። የምርም እኔም ራሴን አላቅም። ያኔ እነኛን ቀናት እንዴት እንዳሳለፍኩ አላውቅም። ከዛ ግን በሕክምናው ምንም በቃ ወደ አልሰር ይውጣ ይውጣ የሚል ደረጃ ላይ ተደርሷል። ያልኩ የአባቴ ወንድም ተስፍሽ ችግር የለውም ለእኔ እድል ስጠኛለሁ። እቺ ልጅ በሁሉ ነገር ተስፋ ቆርጠሃል፣ እግዚአብሔር ጋር ግን ተስፋ አለ። እሱ ክርስቲያን ነው፣ ፕሮቴስታንት ነው። እግዚአብሔር ጋር ተስፋ አለ። በቃ ከሞተች አስክሬኗን ይዘህ ልትሄድ አይደል ያለው? አዎ። በቃ ለእኔ ስጠኝና
ከሞተችም ትሙት በህይወት ከቀጠለችም ደግሞ እግዚአብሔርን እናከብርበታለን እና ዮዲት ለኔ ስጠኝ አለ። ሲለው ቸርች ይዣት ሄዳለሁ አለ። አንድ ሳምንት ቁጭ አለ። ኦኬ አለ። ቴፕ ይዛ ስታለቅስ ነው ምትውለው። የእሷም ልብ ምትለውን ነገር ምትወድ ይመስለኛል። መልካም በቃ በሞተ ሰው ላይ አሁን አማራጭ የለኝም ውሰዳት የፈለግከውን አድርግ ብሎ ይዘውኝ ሄዱ። ሙሎንጌል ቸርች ነው እና መጨረሻ ላይ መቀመጤን አስታውሳለሁ። ምን እንደተሰበከ ምን እንደተባለ አላቅም። ይዛን ቀን ፕሮግራም አለቀ። ወደ ቤት ሄድን። ምንም መጥቶ ይጸልይልኝ ሰው የለም። የሰማሁት ነገር የለም። ግን ቸርች ውስጥ ገብቼ መጨረሻ ላይ ተደግፌ ተቀምጬ ፕሮግራም ሲያልቅ እንደወጣን አውቃለሁ። ቤት ስገባ የሆነ ማላቀው ጉልበት ይሰማኛል ውስጤ ማለት ነው። እንዳልኩ መቆም መቀመጥ የሚባል ነገር የለም። የሆነ ጉልበት ይሰማኛል እና ምንም አይነት ነገር ተቀብዬ ውስጤ አይቀመጥም። ምንም ነገር በግሊኮስ ምናምን ነው ረጅም ጊዜ የፈጀሁት። ከዛ ቤት ይዘው ይንገቡ። በጣም አምኖ ስለነበረ እሱ በቃ ኢየሱስ ምናምን አለ። ከዛ ይሁን ነገር አጠጡኝ። ዝም ብሎ ተቀመጠ። በጣም በቃ ሻውት አረገ ቤቱ። ምንም ነገር አይቀመጠ። ትንሽም ቆዩን ያለ ነገር ሰጡኝ። ተቀመጠ። ከዛ አንድ ሳምንት በቃ ቤቱ ጸሎት ሆነ። ክርስቲያኖች ቤት ውስጥ ይጸልያሉ ምናምን። በአንድ ሳምንት ውስጥ የሆነ ነገር ሪከቨር እያደረገ መጣ። ለአባቴ ትቶኝ ነው የሄደው። አባቴ ተነገረው። ማመን አልቻለም። አዎ ዮዲት እንደዚህ ወስዳ እንደዚህ ወስዳ አልወጣም፣ ይኸው አሁን በርትታ ቆማለች ተባለ። ሁለት ሳምንት ከነሱ ጋር እዚህ ቆየሁኝ። ልጅ ላኩልኝ አለ። ከዛ ተይዤ ሄድኩኝ። ከሁለት ሳምንት በኋላ ሲያየኝ የእውነትም ማለት ለመናገር እንትን ከሚልህ በላይ ሆኗል ህይወቴ ማለት ነው። ከዛ አንቺንሽ እንደዚህ ውሹ? አዎ። ምንድን ነው? ኢየሱስ አልኩ። ጌታን አልተቀበልኩ። በቃ ቸርች ይዘውኝ ሄዱ። መጣው ቤት ውስጥ ይጸልያል። እንደገና ቸርች ይዘውኝ ሄዱ። መጣው እነሱም አልተጫኑኝም። ኢየሱስ ነው አልኩት። ኢየሱስ ነው አንቺን እንደዚህ ነፃ ያወጣው? አዎ ኢየሱስ ነው። ከዛ እዛ ቅርብ ቸርች ነበረ፣ ፋሬስ ይባላል። እዛ ቸርች ዮዲት ድና መጣች ተብሎ ተወራ። በጣም እንዳልኩ ትንሽ አካባቢ ስለሆነ እያንዳንዱ ነገር ፓብሊክ ይወጣል። ድና መጣች፣ ተሽሏት መጣች ምናምን ተባለ። ሁለት ሳምንት አካባቢ ይመስለኛል። ከዛ ቸርች መሄድ አለብሽ ብሎ እዛ ቸርች እንዲሄድ ተደረግኩ። ሲሄድ በቃ ቸርቹን ሳይወደድኩት እና አባቴ ምን አለ፣ ልጄን አለ በጥንቆላውም በቤተ ክርስቲያኑም በሁሉም ሞክሬያለሁ፣ መዳን አልቻለችም። ልጄን ያዳነ ኢየሱስ ከሞት ጉሮሮ ያወጣን ኢየሱስ እኔ እቀበለዋለሁ፣ ለዚህ ጌታ እኔም ሕይወቴን እሰጣለሁ አለ። ከዛ አባቴ፣ እህቶቼ፣ ወንድሞቼ፣ እናቴ፣ ቤተሰቤ በሙሉ እጃቸውን ለኢየሱስ ሰጡ። በጣም በሚገርም ሁኔታ የአባቴ ኢየሱስን መቀበል ለአካባቢው እንደ ታላቅ ደስታ ነበረ። ሁሉም ሰው አማኝ አይደለም፣ ግን የአባቴ ተጽዕኖ ቀላል አልነበረ። በዚህ በጨለመው ዓለም ላይ አንደኛ አይምሮን በጣም ፈጣን ሰው ነው። ትንሽ ትምህርትም አለው፣ አካዳሚካል ነገር አለው። ሁለተኛ እዚህ የጨለማው ምትት ተጨምሮ በጣም ያስፈራ ሰው፣ ከባድ ሰው፣ ሰው እሱ ፊት መቆም የሚከብደው አይነት ሰው ነው እና ተስፋዬ ይሄን ስራ ትቶ የጨለማውን ስራ ትቶ ለጌታ እጁን ሰጠ የሚለው በቃ ማለት በእንኳን ደስ አላችሁ ቤታችን ተጥለቀለቀ። በጣም ብዙ ሰው ደስ ተሰኘ። ኦርቶዶክሱ፣ ሙስሊሙ፣ በቃ ምን ብቻ ምንም ይሁን የእሱ ከዚህ ነገር መውጣት ትልቅ ዜና ነበር ለአካባቢው። ከዛ ቤታችን የሚገርም የክርስቶስ ብርሃን ገባ።
እዛ የሄድንበት ቤተክርስቲያን ላይ እኔ ምንድነው የሆንኩት መሰለ በቃ ኢየሱስን ኖርማል አልሆነም ኢንጌጅመንቴ አበድኩ በቃ የምር ማለት ነው ኢየሱስን የምር የምር አፈቀርኩት የምር ወደድኩት ስለተፈወስኩ ብቻ አይደለም ታምሜ ስለተፈወስኩ ብቻ ሳይሆን አባቴ የሚላቸው ነገሮች ምንም ልጅ ብሆን ይጨንቁኝ ነበር እናንተ ለማኖር ሲኦል በር ላይ ሆኜ ነው ምናምን የሚለው ነገር በጣም በዛን ሰዓት እኔ የሆነ ነገር ኖሮኝ እሱን ከእንደዚህ አይነት ነገር ነፃ ባወጣ ደስ ይለኝ ነበር ግን የአብርሃም ቤታችን ሲገባ የኔ ህይወት ኖርማል መሆን አልቻለም ለደቂቃ ከኢየሱስ ውጪ ማሰብ አልችልም ኖርማል ሆኜ መቀመጥ አልችልም መጸለይ ነው ማምለክ ነው በጣም የተለየ ነገር ውስጥ ገባሁ እና በ15ኛው ቀን ቤት ለሊት እየጸለይኩ የመንፈስ ቅዱስ ሙላት ተገናኘ ምንድነው እንደዚህ አይነት ነገር ብሎ እሱ ተቆጣ እና የቤተክርስቲያኑ አማሪዎች መጣው እንዲህ ነው ብለው ነገሩት እና በተዛች ቤተክርስቲያን ጋር የነበረን ቆይታ 3 ወር አካባቢ ነበር አባቴ ለ3 ወር በሚገርም ሁኔታ ቤታችን የጸሎት ቤት ሆነ ቀን ለሊት አገልጋይ ይመጣል ይጸልያል በቃ ምን ልበል ታላቅ ሪቫይቫል ቤታችን ውስጥ ተነሳ በዛን ሰዓት ግን መንፈስ ቅዱስ አንድ የጸሎት ሴት ነበረች አበበሽ ትባላለች ልጄን አደራ ይላታል እኔን ማለት ነው በተደጋጋሚ ስንጸልይ ልጄን ውሰጂልኝ ልጄን ደብቂልኝ ይላታል እና አይገባትም ውሰጃት በአካል እሷ ጋር እንድትወስደኝ ማለት ነው ልጄን ውሰጃት ልጄን ደብቂልኝ ልጄን አደራ ይላታል እና ኮንፊውዝድ ትሆናለች ሁሌ ማለት እንዴት አድርጌ ነው አሁን ተስፋዬን የዮዲትን እኔ ጋር ትሁን ማለት የምችለው እንዴት በተደጋጋሚ እና እንደዛ እየተባለ መንፈስ ቅዱስ ይናገራል ያኔ ለማናችንም አልገባንም ምን ማለት እንደሆነ ይሄ ድምጽ እሷን ግን አደራ ይላት ነበር የሶስት ሴት ልጆች እናት ናት በጣም የጸሎት ሴት ናት እና ያንን እየሰማች ዝም ብላ እየጸለየች ትሄዳለች ሶስተኛ ወር አካባቢ የነበርንበት ቤተክርስቲያን መሪዎች በራሳቸው ምክንያት ከሀገር ወጡ ባልና ሚስት ከሀገር ወጡ ወደ አሜሪካ ሄዱ ቤተክርስቲያኗ እዛው አካባቢ በነበሩ አገልጋዮች አገልግሎቷን መቀጠል ጀመረች ከዛ አባቴ ኮንፈርት እየነሳው መጣ መሪዎቹ የሉም በቃ የተወሰኑ ወጣቶች ናቸው ያሉት ወዲያው አማኑኤል ቤተክርስቲያን መጡ አማኑኤል ቤተክርስቲያኖች የኛን ቤተክርስቲያን የኛን ቤት ሃንድል አደረጉት ማለት ነው እዛ የነበርንበት ስለሄዱ ከዛ ከአማኑኤል ቤተክርስቲያን ጋር በሶስት ወር ውስጥ ኖርማሊ ጉባኤ ትምህርት እንጂ የፋውንዴሽን ክላስ ደህንነት ክላስ አልተማርንም ነበረ ከዛ እኔና ታላቅ እህቴ ተማረን አባቴ እንትን እያረገ መጣ እየደበረው መጣ አንደኛ የነኛ አገልጋዮች መሄድ እንዴት ቤተክርስቲያን አይደለ ወይ ዝም ብሎ ተነስተው ይሄዳል አይነት ጥያቄ ውስጥ ገባ ከዛ ደግሞ ከመጡት የአማኑኤል ቸርች ቤተክርስቲያን አገልጋዮች ጋራ ትንሽ ጭንቅላቱ ከባድ ሰው ነው በጣም ይጠይቃል በጣም ያነባል በጣም ማለት ነው እና ነጭ ጥቁር ጥቁር ብለህ ነው ልትመለስለት የሚገባው እንደዚህ በሃይማኖት ሸፋፍነ የምታሳልፈው አይነት ሰው አይደለም በደንብ በቃ ግልጽ የሆነ ዲያሎግ ነው የሚፈልገው እና መግባባት የሚባለው ነገር እንትን እያለ መጣ አንዳንድ ነገሮች ላይ እንትን አላሉ እና እነኛ የማኑኤል ቸርች አገልጋዮች ሲመጡ እኛ በማናውቅበት ዘመን ምስክርነት ሲነግሩን የኛ ቤት ሁልጊዜ እየመጡ በጾም ጸሎት ለሊት ለሊት ግርግዳው በሩ እየተያዘ ይጸለይበት ነበር በፊት እግዚአብሔር ለዛ ቤት መዳንን እንዳመጣ ካልሆነ ግን ፍርድ እንዲሆን
አባታችን ወይ በሞት እንዲነሳ ወይ ደግሞ እግዚአብሔር ፍርድን እንዲያደርግ ይጸልይ እንደነበር ለረጅም አመታት መስክርነት ይዘው መጥተው ሰጡን። ከዛ ለኔና ለአያቴ የደነነት ትምርት እንድንማር ተፈቀደ። እኔና እሷ ተማረን ተጠመቀን። አባቴ ግን እየሸሸ መጣ ማለት ነው። ከዛ በጣም ከመሸሽ አልፎ ማስጨነቅ ጀመረ እኔና እሷ በጣም። ቸርች አትሄዱም ማለት አይፈልግም በቀጥታ፣ ግን የቸርች ሰዓት ሲደርስ የማይደረግ ነገር ያስደረግ ቤት አፍርሱ ሊለን ይችላል፣ የሆነ ነገር ቆፍሩ ሊለን ይችላል። በቃ ያንን አድርጎ አፈር በአፈር ሆነን መጨረሻ የምስጋና መዝጊያው ላይ ገብተን እንወጣለን። ከተማዋ ትንሽ ስለሆነች ከትምህርት ቤት ፎርፈን እንወጣለን። ከትምህርት ቤት ፎርፈን ወጥተን ሄደን ጸሎት ፕሮግራም አቴንድ እናደርጋለን። እና ለኢየሱስ ያለን ፍቅር ደግሞ በቃ በጣም እኛ ጋር የነበረው ነገር በቃ አብደናል ከጌታ ጋር። እሱ ደግሞ ቤት ያለው ነገር በጣም ጫና እያበዛ መጣ። ከዛ ከኔ ጋር ያው ልጅም ነኝ በእድሜም 15 14 ውስጥ ገብቻለሁ። ከኔ ጋራ በመንፈስ ብቻ ሳይሆን በስጋ መተናነቅ፣ በስጋ ማለት ጌታ ኢየሱስን ከወደድከው የምትሰራውን ነገር አቁም ማለት ጀመርኩ። በቃ የእንትን እያለ ወደ ስራው ተመለሰ፣ እሱ ወደ ቀደመው ነገሩ ተመለሰ። ሶ በምን እንዳኖራችሁ ፈለጋችሁ አይነት ጥያቄ አነሳ ማለት ነው። እና ይሄንን ተው በቃ ይሄንን ስራ መስራት የለብህም የሚል ከኔ ጋራ ግብ ግብ ተጀመረ። ቸርች መሄድ አትችሉም ተባለ። መጨረሻ ላይ በጣም እያስቸገር ነው ስንመጣ ተባረርን። እንግዲህ 15 እና 14 ዓመት ልጆች ማለት ተባረርን፣ ከቤት አስወጣን። አጎታችን በጣም አክራሪ ነው፣ ኦርቶዶክስ ሆኗል፣ ያው እንትኑን ቀይሮ አክራሪ ነው፣ አያስጠጋንም እሱ። ስለዚህ እሱ ጋር ሄድንና አባታችን 200 ብር ፈልጓል ብለን የውሸታችን እንዲህ ተስፋዬ ከኔ 200 ብር? አዎ። ከዛ 200 ብር ከሱ ወስደን በር የሌለው በእንጨት የምታስደግፈው ንፋስ የሚገነጠለው ቤት 15 ብር ተከራየን ማለት ነው። አፈር ቤት ነው። እኛ የኖርንበት ቤት እንደዛ ባልልህም በቃ በምቾት ውስጥ ነው ያደግነው። የምንም ነገር እጥረት የለብንም። አፈር ቤት በር መዝጊያ የሌለው የተቦረቦረ ቤት በ15 ብር ተከራየን። ከዛ የስንደዶ ፍራሽ ታውቅ ከሆነ ሳር ፍራሽ፣ ስንደዶ ፍራሽ፣ ሳር ፍራሽ፣ እሱን ፍራሽ 10 ምናምን ብር ነበር የሚሸጠው። እሱን ፍራሽ ገዛን። ከዛ ብርድ ልብስ ከቅዱሳን አንድ ብርድ ልብስ ለመንን። እዛች ቤት ውስጥ እኔና እህቴ መኖር ጀመረን እና ሴቶች ነን፣ ልጆች ነን። በዛን ሰዓት ምን ሊመጣብን ይችላል የሚለውን እንኳን ማሰብ አልቻልንም። ግን በቃ አብደናል ከኢየሱስ ጋር። የትም ውስጥ አስገብተህ ብትከተን ጉዳያችን አይደለም። እኛ በጣም ነፃነት ተሰማን። ቸርች በነፃነት እንሄዳለን፣ ትምህርት ቤታችን እንሄዳለን። ከዛ አጎታችን ከቤት እንደወጣን እንደዚህ የአይነት እንትን ውስጥ እንዳለን ሰማ ማለት ነው። አባታችን ጨክኖብናል ሰማ። እንደዚህ አይነት በጣም እንትን ውስጥ ያለበት ቤት ውስጥ እየኖረ እንዳለን በቃ እብድ ሆኖ አባታችን ጋር ሄደ። እነኚህን ህፃናት ልጆች ከቤት አስወጥተ ለአውሬ መስጠት ለምን ብሎ ተቆጣ። ሽምግልና ተደረገ፣ ወደ ቤት እንድንመለስ ተደረገ። ግን እኛም ከጌታ ጋር ያለን ህይወታችንን እንዳያስቆመን አድርገን ተመለስን ወደ ቤት እና በሳምንት አንድ ቀን ተፈቀደ፣ እሁድ ቀን ማለት ነው። ይሄ ተደርጎ በቃ በእሳታችን ውስጥ እንዳለንን የሆነ ጊዜ ገብተን ወር አካባቢ ይሆናል አንድ ሰው ቤታችን መጣ እና ማንም ሰው ከቤት እንዳይወጣ ተባል ከቤት እንዳወጣ ወደ ውጪ እንዳይንቀሳቀስ ተባል። ምንድን ነው አለን እናታችን። አይ አጋንንት ይጠራል አለች። በአካል አጋንንት ይሄዳል። ስለዚህ ወደ ውጪ ብትወጡ አጋንንት ሊመታችሁ ይችላል ተባል። የምን አጋንንት? ያው እውቀቱም የለም ምንም አልኩኝ። እና ብቻ እንዳትወጡ ተባል።
ያ ሰው የቤት መጣ አደረ ሄደ ከሶስት ከአራተኛው ቀን በኋላ ጣዋት ቸርች ጂ ይሰባል አልሄድም ማለት ጀመርኩ ሂጂ እንጂ ይስቃሉ እነሱ አልሄድም ቸርች እየጠላሁ መጣ አስጠላኝ በግድ አሁን ማታ ፕሮግራም ሁሉ ሳይቀር ፈቅጄልሻለሁ ይል ጀመረ አልሄድም ማለት ጀመርኩ ቸርች አስጠላኝ መዝሙር አስጠላኝ መጽሐፍ ቅዱስ አስጠላኝ ምንም ነገር አልፈልግም እህቴ ተሻለች ከኔ እሷም ጥሩ ናት ግን እኔ ነበርኩ በጣም አግሬሲቭ የነበርኩት እሷ ከኔ ተሻለች ታላቄ በሳምንት አንዴ ሄዳ ተመጣለች እኔ ግን በቃ ቸርች የሚባል ነገር እንዳታሳዩኝ አልኩኝ ማለት ነው ታውኩት አስጠላኝ አስጠላኝ ምንም ምክንያት የለኝም ይሄ ነው የምለው ነገር ለሁለት አመት ያህል እኔና ጌታ ማለ የነበረው ህብረት ተቋረጠ። እቴም ትንሽ ጊዜ ገፋች አቆመች። ቤተሰቡ እንደገና ወደ ቀደመው የጨለማ ህይወት ተመለሰ ማለት ነው። ከጊዜ በኋላ እናታችን ነገረችኝና ያን ሰዓት ለምን ቸርችንም ቤተ አገልግሎቶችንም እንደጠላው ስትነግረኝ በምተኛበት ትራሴ ላይ ያልኩ መንፈስ የሚያናገረው የተባለው ሰው መጥቶ የሰራው ነገር ነበር ድግምት እና ያ ትራሲ ውስጥ ስፖንጅ ውስጥ ተከፍቶ ነበር እና ካሁን በኋላ በቃ እንትን ማረግ አትችልም ብሎ ነው የሄደው አለች ከዛ እኔ ኢሚዲየትሊ ነው ሳምንት እንኳን አልወሰደብኝም መተኛበት ትራሲ ውስጥ ነበር ቸርች ምናምን የሚባለው ነገር ሰጠላ ማለት ነው ይሄንን የነገረችኝ ያኔ እንደዚህ አይነት ውሳኔ ውስጥ የገባሽው እሱ ሰው እንደዚህ ሰርቶ ነው እና ከተች ተብዬ ከተጥቁት እኔ ነኝ አለች እና ግን ሁሌ ጥያቄ ነው አለች እንዴት የሱ ኃይል በልጦ አንቺን ቸርች አስቀረሽ ቸርች መሄድ አልቻልሽም ብላ ጠየቀችኝና አንደኛ ያን ጊዜ የሚያግዘን ሰው አልነበረ ከጎናችን አብሮን ሚጸልይ አብሮን በቃ እንትን የሚል ሰው አልነበረም እኛ ጌታን እንወዳለን ቸርች እንሄዳለን እንመጣለን እንጂ ከወጣንበት ዓለም አንጻር ማለት ነው የወጣንበት ዓለም ይሄ በአማርኛ እንደምገልጥልህ አይደለም እኔ ጌታን ተቀብዬ ቤት ውስጥ በነበርኩበት ጊዜ ሌሊት ላይ መንፈሱ እንደ ጋውን የካባ እንደዚህ ይዞ ቤት ውስጥ ሲሄድ እሰማዋለሁ በደንብ ማለት ነው ሊትራሊ ሲንቀሳቀስ እሰማለሁ እነኚህ እንትኖች ምናም ቤት ውስጥ ይመጣሉ እባ ምናምን እና ያለ እና ይሄ የምልህ ቀላል ነገር አልነበረም የውጣንበት የኔ ልብሶች ከእት ኮንድሞች ልብሶች አንድ ላይ ነው የሚቀመጠው ተመርጦ የኔ ልብስ ብቻ ተቆርጦ ይበላል እና በቃ የተበላ ልብስ ካገኘ የኔ ነው የነሱ አይነካም የኔ ልብስ ይበላል ተኝተን አንድ ጊዜ አስተውሳለሁ እንደዚህ በእንትን ነው ምንተኛው ብዙ ስለሆነን ማለት ነው ይሄ እጄ ምን እንደነከሰኝ አላውቅ ጮኬ ስነሳ እጄ ደምቷል እንደዚህ አይነት ግልጥ የሆነ የመናፍስት ውጊያዎች ነበሩብን በኔና በህቴ እንዳልኩ እኔ ነኝ ትንሽ ጠንከር ብዬ ከሷም የሄድኩትና ያኔ አባቴ እንግዲህ ያው እዛ መንፈሱ ስለነበር ነው ያንን ያደረገው አባቴ ለኔ ምን ማለት መሰለ እሄ መኖርለትም መሞትለትም አይነት ሰው ማለት ነው በጣም ነው የምወደው በጣም ለምን በቃ እንደሚለው የሚያደርገው ነገር የእውነት ነው ብዬ ነው ማምነው እኔ አሁን ለምን ታውክ ጌታንም ብዬ ስለው ምን ሰርቼ ላብላችሁ ምን ላድርግ ሚል ጥያቄ ያነሳል ስለዚህ እውነት እየገባው የተወ ለኛ ሲለው እና አባቴ በትምርቴ ጠሩ ነኝ በቃ ተምሬ የሆነ ነገር ውስጥ ገብቼ እሱን ነፃ ማውጣት የኔ የህይወት ፕራዮሪቲ ነው እና ነያ ላይ በህይወቴ ላይ መወሰን የነበረበት ነገር ነበር እኔ ነኝ ወሳኝ መሆን የነበረብኝ ግን አባቴ ልክ ነው ካለ ልክ ነው ሁሉም ነገር አድርጊው ካለ አድርጊ ነው አራይ 17 አመት ላይ ደርሻለሁ እና ትልቅ ህይወት ውሳኔ ነበር ወሰና አባቴ በኔ ህይወት ላይ
ይህን ነገር ማድረግ አለብሽ ብሎ ማለት ነው። ተቀበልኩት። ከዛ ውሳኔ በኋላ ከቤተሰቤም ወጣው የራሴን ኑሮ ጀመርኩ ማለት ነው። የራሴን ፋሚሊ ጀመርኩኝ። እንዳልኩ ከጌታ ጋር ተለያይቻለሁ። ወደ ቀጣዩ ህይወት ወይም ኑሮ ስገባ እኔ ከጌታ ጋር አይደለሁ። የጌታ ነገር ትዝ ትዝ ቢለኝም ህይወቴ ግን ሙሉ ለሙሉ ወደ ቀደመው ስርዓት ተመልሷል። እና በዚህ ህይወት ውስጥ ገብቼ በባህሬ በጣም መዝናናት ወዳለሁ። በጣም በቃ መዘነጥ ወዳለሁ። እንደዚህ አይነት ሰው ነበርኩኝ። ከሁለት ዓመት በኋላ ከጌታ ጋር ከተለያየን ወደዚህ ወደ ራሴ ህይወት ከገባሁኝ በኋላ አንድ ዓመት ላይ ምን እንደሆነ አላውቅም፣ ቤተክርስቲያን መሄድ ፈለግኩ። እልም ብዬ ጠፍቻለሁ። ቤተክርስቲያን መሄድ ፈለግኩ። ቤተክርስቲያን መሄድ ፈልጋለሁ ብዬ ናዝሬት ገብተናል። አማኑኤል ቸርች ሄድን። አማኑኤል ቸርች ገባል። ደስ ሳይለኝ ወጣሁ። ገብቼ እንደገናም በሁለተኛው ሳምንት በሌላኛው ጊዜ እንሂድ ብዬ ሄድኩ። ገባሁ፣ በቃ ዝም ብዬ ወጣሁ። ግን የሆነ ነገር ፈልጌያለሁ። ወጣሁ፣ በቃ ወጥቼ ፊልም ወያ ያለው ምናምን እንጂ ሌላ ማደርገው ነገር የለም። ፕሪፓራቶሪ ተማሪ ነኝ ምናምን። ከዛ አንድ ቀን አንዲት እህት አንድ ቤተ ክርስቲያን እንድንሄድ ኢንቫይት አደረገችን። እኔ አልሄድም አልኩኝ። ቸርች የሚባል ነገር ማየት አልፈልግም። እና ምክንያት የምሰጠው ምንድን ነው? መጀመሪያ አግኝቶን የነበር ነው ወንጂ ላይ አግኝተን የነበር ነው ባልና ሚስት አገልጋዮች፣ በቃ እነሱ ጥለውን ባሄዱ ኖሮ ለእንደዚህ አይነት ህይወት አንዳረግም የሚል ነገር አለብኝ። አልሄድም አልኩ። ተለምኜ በመከራ በጣም ንቀትም ውስጥ ስለገባው አስቤዛ ሽንኩርት ምናምን ምናምን ገዝተን ዘንቢሉን ሽንኩርቱ ምኑን ይዤ ነው ቸርች የገባሁት? ንቀቴ ነው፣ አክብሬ አይደለም። ከዛ ገባው። መጨረሻው ወንበር ላይ ተቀምጬ አገልጋዩ ሲያገለግል ቁጭ ብዬ ሰማለሁ። ምን እንዳገለገለ አላቅም፣ አይገባኝም ምን እንዳለም አላውቅም። ግን የሆነ ነገር ደስ አለኝ። ከዛ ነገ ጸሎት አለ ብሎ ማስታወቂያ ሲናገር ሰማሁ። ስንወጣ ነገ እንመጣለን አልኩ። የእውነት? አዎ እንመጣለን። እሺ። ከዛ በንጋታው መጣን። የሆነ ነገር ደስ አለኝ። በጣም ጸሎት ነበር፣ እንደገና ደስ አለኝ። ከዛ ሳምንት እንመጣለን አልኩ። መጣው። ያኔ ከዓመታት በፊት ተሰምቶኝ የነበረው የኢየሱስ ፍቅር እንደገና ውስጤ ሲፈነቀል ተሰማኝ ማለት ነው። እንደገና ከዛ በቃ ቸርች ፕሮግራም የተባለበት ሰዓት መቅረት አልቻልኩም። በሳምንቱ ካሴቶች ይሸጣሉ፣ የትምህርት ካሴቶች በር ላይ ገዛሁኝ፣ ገባሁኝ። በሁለተኛው የጌታ መነካት ለዘላለም ላልለየው ኢየሱስ በእንደገና ፍቅር ህይወቴን ጎበኘ። እንዳልኩ ኢየሱስ ሲነካኝ ይሄ ቀረኝ ምልሶ አይደለው፣ በቃ ከንፍ አለው። የእውነቴ ይሄን ይዤ ይህን ትቼ የምለው ነገር የለኝ። ምክንያቱም ኢየሱስ የፍቅርን ሁሉ ጥግ ለእኔ አሳይቶኝ እኔ የፍቅር ትርጉም የማውቀው በኢየሱስ ነው። በቃ በኢየሱስ ነው የፍቅር ትርጉምን የማውቀው። ሰው በፍቅር ምን ይሆናል? ፍቅር እንዴት ያደርጋል ከተባልኩ ከሱ በላይ ማፍቀርም በፍቅር ማኖርም የሚችል ጌታ የለም። ለእኔ ኢየሱስ ፍቅር ነው የሚለው ትምህርት አይደለም። አይቻለሁ፣ በቃ ይዞኝ ሲጠፋ አይቻለሁ። ከአንዴም ሁለቴ ማከብረውን፣ መወደውን፣ የህይወት ፕራዮሪቲ ምለውን ነገር ሁሉ ሲያስጠለኝ አይቻለሁ።
ናይ ሁለተኛው እንደገና መነካት ደግሞ በቃ ሌላ ሰው ነው ያደረገኝ። ኢሚዲየትሊ ዮዲት ህይወቴ ሺፍት አደረገ። ሌላ ዮዲት ሆንኩኝ። ሌላ ዮዲት ማለት ከአመታት በፊት የተገናኘውበት እጅ በማላቀው ጉልበት ነው ህይወቴን ያገኘኝ። ትምህርት ቤት ገብቼ መማር እስኪያቅተኝ ድረስ የእግዚአብሔር ቃል ቁጭ ብዬ እያየውኝ አስተማሪው አላየው፣ ውስጤ ሌላ ነገር ነው የሚፈሰው። እቤቴ ገብቼ ከቤተሰቤ ጋር አብሮ መቀመጥ ማውራት እስከማልችል ድረስ በቃ እሱ ስር መደፋት፣ መጸለይ፣ ፊቱን መፈለግ። ስፔሻሊ አንድ አመት እኔ አልነበርኩም። የእግዚአብሔርን ቃል ለመማር ጋዜጣ አይቀረኝ። በጋዜጣዎች ላይ የሚወጡ እንትኖች ነበሩ፣ ትምህርቶች። ጋዜጣ አይቀረኝ። እቺ የካሴት እንትን ነበረች ትምህርት፣ ወክማን። በአንድ አመት ሶስት የሰብር ያለው እንትን ብሎ ማለት ነው። ጥርሱ ሌሊት ይነጋል፣ ስማር። መጽሔት አይቀረኝ። በቃ ይርበኛል። 24 ሀውር ማለት ነው። እና በእነኛ አመታት ደግሞ ያጣሁትን ጊዜ ሳስበው፣ ከፍቅሩ ርቄ የነበረበትን ጊዜ ሳስበው ይቆጨኛል። እና ከጌታ ጋር ህይወቴ እንደገና በሌላ ፍቅር ተሳሰረ። ይሄ ከጌታ ጋር ያለኝን ፍቅር ከሁለት አመት በኋላ በቃ ገባው። እዛ ቸርች ውስጥ በጣም የሚገርም የጸሎት ሰው ነበረ። እሱ በጸሎት ያዘኝ። ከአመት እስከ አመት ነው የሚጾመው። ከአመት እስከ አመት ከእሱ ጋር ጾም ውስጥ ገባው። የወንጌል ዲፓርትመንት ነበር፣ ጎዳና ምን ሳይቀረው የሚሰራ እነሱ ጋር ገባው። በአንድ አመት የጎዳና ብሬ መመስከር ጀመርኩኝ። ቸርች ውስጥ የጸሎት ቡድን ነበር፣ እዛ ውስጥ ገባ። በሬያቸው መጸለይ ጀመርኩኝ። በዚህ ይማራለሁኝ። በቃ ዙሪያዬ በሙሉ ከመንፈሳዊ ነገር ጋር የታሰረ ሆነ። ወደ ሁለተኛ ዓመት አካባቢ ስደርስ ለእኔ የተሰማኝ የእግዚአብሔር ፍቅር፣ ያገኘሁትን እረፍት ጌታ ከኔ ወስዶ ለአባቴ ቢሰጠው ወደ ማለት መጣሁ። የመጀመሪያ ሁለት ዓመት በቃ እኔ ያገኘሁት ነገር ብቻ ያስጮኸኝ ነበር። አሁን ብሞት እስከ ማለት ያደርሰኝ ነበር። ከሁለት ዓመት በኋላ ግን ቤተሰብ፣ በጣም ወዶ አባቴ ስለኛ ህይወት ሲል የሁሉ መስዋዕትነት ውስጥ የገባውን አባቴ፣ እህት ወንድሞቼም በጣም ነው መወዳቸው፣ የእነሱ ህይወት እና መሞት አልፈልግም። ጌታ ሆይ እኔ አሁን መሞት አልፈልግም። እኔ ያገኘሁትን ይሄንን ህይወት አባቴ ስጥልኝ፣ እህቱን እና ደስታዬ በተወሰነ መንገድ ሲሰረቅ አየሁት ማለት ነው። ደስ ይለኛል፣ ግን ሙሉ ደስታ መሆን አልቻለም፣ ሙሉ ነገር መሆን አልቻለም። ወደ አገልግሎት ገባው፣ ግን ተከፈለ ልቤ እና አባቴ እራሱን አመመው ሲባል እንኳን በቃ ጭንቅ ሆነ ለኔ። ምን አስባለሁ? ሰይጣን ሊቀድመኝ ነው፣ ሊወስደው ነው። ይሄ ነው በቃ ወንድሞች ሴቶች ነገር ሆኑ ሲባል በቃ ሰይጣን፣ ምክንያቱም ቤት ውስጥ ያለው መንፈስ ክፉ ስለሆነ ሊገልብኝ ነው። ደግሞ እየደወሉ ይነግሩኛል ነቢያቶች ምናምን፣ ግማሹ እግዚአብሔር ቤተሰብሽን ሰጥሻለሁ ይልሻል ይለኛል፣ ግማሹ ቤታችሁ ውስጥ እንደዚህ የሞት መንፈስ ምናምን። በቃ ህይወቴ በፍርሃት በጭንቀት የተሞላ ሆነ ማለት ነው። እና ደስታዬ ተከፈለብኝ ለአመታት። መጨረሻ ላይ ጌታ ከረጅም አመታት በኋላ አንቺ የኔን ስራ ስሪ፣ እኔ የቤትሽን ኃላፊነት ወስዳለሁ አለ፣ በደንብ ሊገባኝ በሚችል ፒውር ድምፅ። ያ ድምፅ እንዴት እንደሆነ አላውቅም፣ እዚህ ውስጥ የሆነ ነገሬን ቁርጥ ሲያደርገው ተሰማኝ ማለት ነው። ይሄ በእያንዳንዱ ነገር ምደነግጥ የነበረውን ነገር አቆምኩት። በዚህ ውስጥ
እህቶቼ ወንድሞቼ ወደ ጌታ መጡልኝ። አንዷ ታላቅ እህቴ ስትቀር ሌሎቹ አምስቱም ከኔ ጨምሮ እግዚአብሔር ምርኮ አርጎ ሰጠኝ። አባቴ አሁን መጫን አይችልም፣ በቃ ግፊ በርቺ፣ ትምህርትሽን ግን ተማሪ ይሄን ሆነ። እሱ በቃ እዛ ቅልጥ ብሎ ገብቷል፣ ብሶበት ማለት ነው። በእህቶቼ በወንድሞቼ ጌታ ማግኘት ደግሞ በጣም ደስተኛ ነው። አሁን ብቻዬን አይደለሁም፣ ግን እነሱም ቢሆኑ መንፈሳዊ እርዳታ ያስፈልጋቸዋል፣ እንደኔ አይደሉም። እና የነበረብኝ አጋንንታዊው ጫና እዚህ ጋር አገልግሎት አለ፣ እዚህ ጋር ቤት አለ፣ እንደዚህ መለው አይደለም። ከባድ ከባድ ጫና ነበረብኝ። እና ጌታ ልክ ይህን ነገር ሲናገረኝ የሆነ ነገር ከውስጤ ተቆረጠ። በዛን ወቅት በጣም ብዙ ቸርቾችን አድሚኒስትሬት አደርጋለሁ፣ አስተዳድራለሁ። በቤተ ክርስቲያኗ ውስጥ ኃላፊነት አለብኝ ብዙ። ቁርጥ አለልኝና አባቴን ሳስበው እንደ አንድ ጌታን ተቀብሎ መዳን አለበት እንደምለው አይነት ሰው ማሰብ ጀመርኩ። ይህ በጣም ይንሰፈሰፍ የነበረው ነገሬ እንትን አለ ማለት ነው። ከዛ አሞኛል ሲለኝም ምንም አትሆንም ብሎ መጸለይ በቃ የሆነ ነገሬ ያረገ መጣ። ከዛ ከአመት በኋላ ጌታዬን ተናግሮኝ ከአንድ አመት በኋላ ዝዋይ ከተማ ላይ ላገለግል ሄጄ ስመለስ በዚሁ መተሽ ወደ ናዝሬት ገባ። እሱ ከወንጂ ወጥቶ ናዝሬት ገባ። በዚሁ መተሽ ጸልየሽልኝ ነው የምትሄጂው አለኝ ሲለኝ፣ ውይ ጋሺ በጣም ደክሞኛል፣ ሰሞኑን እመጣለሁ። በፍጹም አሞኛል ሳጸልይልኝ መጸለይ ያምናል ሲያሞ ያጸልይሃል እንደዚህ ይልሃል። እና ሊያውም እኔ መንፈስ በደንብ በቃ አለ ብዬ ስለማመን ራሴን እሱ ጋር ያለውን መንፈስ ነፃ ለማውጣት ብቁ አይደለሁም ብዬ ስለማመን አንዳንድ ቸርቾች ወስጄዋለሁ፣ ሰው ይዞት እንዲሄድ አድርጌያለሁ። ሄዶ ሲጸለይለት ምንም የለም፣ አየሽ እኔ እኮ የለብኝም ይላል። እና ምንም የለም ከእናቴ ጋር ይዤ ብዙ ቸርች አስኪጃቸዋለሁ፣ የለበት አይጮህም። ግን አንድ ቀን እኔ ስጸልይ አመመኝ ብሎ እጄን ስጭን የሆነ እንትን በጣም ነጭ ረጅም ነገር የለበሰ ጭንቅላቱ ላይ የጠመጠመ ነገር መብረቅ የሚመስል ነገር በእጁ ይዞ እኔ ለእሱ ጭኛለሁ። በዛ ነገር ሊመታኝ ሲመጣ በራእይ አይቻለሁ፣ እጄን ጭኝ። ደንግጬ ትቼው በኢየሱስ ደም ራሴን ሸፍኛለሁ ምናምን ብዬ ትቻለሁ። ምን ሆንሽ አለኝ። እንደዚህ አየሁ ብለው ለእሱ አቅም መስጠት ሊሆን ነው። አይ ምንም አልኩት። በቃ ጾም ጸሎት ይዤ ሌላ ቀን ጸልይላለሁ ብዬ አንድ ቀን አይቻለሁ። ስለዚህ አባቴ ነፃ እንዳልሆነ እኔ ያውቃለሁ። ሊያውም የሚያስፈራ ነገር ከጀርባው እንዳለ አይቻለሁ። እኔ ግን ስለፈራው ለትልልቅ ለምላቸው አገልጋዮች እንዲጸለይለት አድርጌ ምንም የተንቀሳቀሰ ነገር የለም። እና አሁንም ስመጣ እንደዛ ሊያጸልይ ነው ብዬ እምቢ አልኩት። በፍጹም ረግጠሽ ካለፍሽ የሆነ ነገር ብሆን አለኝ። እሺ ብዬ በድካም ነው መጣው። የታናሽ እህቴ ቤት እዛ አካባቢ ነበር። እሷም ተያይዘን ማታ ነው ገባው። በቃ እኔ ዝም ብዬ ጸልዬ ልንላቀቅ ነው። ከዛ ጀመርኩ ጸሎትና ጌታ ሆይ ምናም ብዬ የተጸለየ እያለ የሆነ ነገር ማውራት ጀመረ። ደነገጥኩ። መንፈሱ እንደ ጋውን የካባ እንደዚህ ይዞ ቤት ውስጥ ሲሄድ እሰማዋለሁ። ጮኬ ስነሳ እጄ ደምቷል። በፍጥነት ባልተጠበቀ ሁኔታ ደም እስከ መጥፋት ድረስ ደረስኩ፣ መንቀሳቀስ እስከማልችልበት። መናፍስቶቹ የጠሩትን ስም አላውቃቸው። በጣም ሃይራርኪ ያላቸው እባብ ምናምን እናያለን። አጥንቴ ብቻ እስከ መታየት ድረስ ወሰነ አባቴ በሕይወት ላይ ይህን ነገር ማድረግ አለብሽ ብሎ ረጅም ነገር የለበሰ ጭንቅላቱ ላይ የጠመጠመ መናፍስቶችን በሙሉ በአካባቢ ያለውን ኮንትሮል የሚያደርግ ሲኦል አፍ ላይ ቆሞ ለልጆቹ ብርሃን የሚሰጥ ሰው ነኝ ይለናል ማለት ነው። ሰይጣንን በትምህርት አይደለም የማውቀው፣ አብሬው ኖሬ አይቼዋለሁ።
በዛ ነገር ሊመታይ ሲመጣ ራእይ አይ ከመለ ሰማይ ውስጥ የእግዚአብሔር ልጅ ከበረ የሚል እንደ ሰው ቋንቋ አይደለም ከባድ ድምጽ ህይወት ሰጥቶኝ ከኔ ጀምሮ ለሌላ ቢታልፍ ጌታ በጌታ ታውቃለህ ለምን እንደማገለግለው ቀደም እንዳልኩ ብሎኝ ሳይሆን ለምኝ ስለዚህ ኢየሱስን በህይወቴ ማይተካ ተኪ ሁሉን ነገር ሚተካልኝ አምላኬ ወዳጄ የልቤ እንደ ጎደልኩ ማሰባቸው ነገሮች ኢየሱስ ሞልቶልኝ አይቻቸዋለሁ።